ሰላም እንዴት ናችሁ? ክላሲፊኬሽን ኦፍ ሊቪንግ ቲንግስ 5.2 ሁለተኛው ፓርት ዘ 5 ኪንግደምስ የሚለውን የምናይ ይሆናል ማለት ነው። ሶ ዋት ኢዝ ኪንግደም ማለት ምንድነው? ከዚህ በፊት እንዳየነው ሊቪንግ ቲንጎችን በሰባት ሄራርኪ ከፋፍለን አይተናል። በሞደርኑ ማለት ነው። ኪንግደም፣ ከዛ ፋይለም፣ ከዛ ኦርደር፣ ክላስ፣ ፋሚሊ፣ ጂነስ፣ ስፔሺስ እያለን ለሰባት ከፋፍለናል። ሶ ዘ ላርጀስት ታክሶኖሚ የሆነው ወይም ዘ ላርጀስት ታክሰን ማን ይባላል? ኪንግደም ይባላል ማለት ነው። ሶ ዋት ኢዝ ኪንግደም? ኪንግደም ማን ነው ወይም ምንድነው? ኤ ኪንግደም ኢዝ ዘ ላርጀስት ታክሰን ኤንድ ኮንሲስት ኦፍ ኦል አዘር ታክሳ። ለሰባት ታክሳ ነው ሊቪንግ ቲንጎችን የከፋፈል ነው። እነዚህ አሁን የጠራውላችሁ ማለት ነው። ስለዚህ ሁሉንም ታክሳዎች አንድ ላይ የያዘ ትልቁ ታክሰን ማን ይባላል? ኪንግደም ይባላል። ኢን ሞደርን ክላሲፊኬሽን በሞደርን ክላሲፊኬሽን ዜር አር 5 ኪንግደምስ ኔምሊ ይለናል። ሞኔራ ወይም ደግሞ ባክቴሪያ ልንል እንችላለን። ፕሮቲስታ፣ ፋንገስ፣ ፕላንቲ፣ አኒማሊያ። እነዚህ አምስቱ ሞደርን ክላሲፊኬሽን ኦፍ ኪንግደም ናቸው ማለት ነው። ኪንግደም ለአምስት ይከፋፈላል በሞደርኑ። ነገር ግን ከዚህ በፊት ለሁለትም ለሶስትም ተከፋፍሏል። ሶስቱ እናያለን። ዘ ሲስተም ኦፍ ክላሲፊኬሽን ኦፍ ናውናስ 5 ኪንግደም ሲስተም ተብሎ ይጠራል። ፎር ሴቨራል ሴንቸሪስ ለብዙ ዓመታት ሳይንቲስትስ ወርክድ ዊዝ ቱ ኪንግደም ክላሲፊኬሽን በሁለት ክላሲፊኬሽን ብቻ ነበር ሲጠቀሙ የነበሩት። እሱም አኒማሊያ እና ፕላንቲ ብለው ብቻ ነበር ሲጠቀሙ የነበሩት ማለት። ከዛ በኋላ ኤንድ 3 ኪንግደም ክላሲፊኬሽን ሶስትም ተጠቅመዋል። አኒማልስ፣ ፕላንትስ ኤንድ አዘርስ አኒማል፣ ፕላንት ኤንድ አዘርስ ብለውም ከፋፍለው ሲጠቀሙ ነበረ። ነገር ግን አሁን ላይ ከብዙ ጥናት በኋላ ሞደርን ክላሲፊኬሽኑ ምን ለአምስት ከፋፍሎ አሁን ላይ እየተጠቀምን ያለ ነው ይሄንን ነው ማለት ነው። There were always a lot of problems with classifying organisms such as bacteria, euglena and fungus. እነዚህን ሶስቱን ባክቴሪያ፣ ዩግሊና and fungus ሶስቱም ማለት ነው ክላሲፋይ ማድረግ ሁሌም ችግር አለ ማለት ነው። ክላሲፋይ ስናደርግ ችግር አይጠፋም ማለት ነው። As biologists have discovered more and more organisms and understand much more about the internal structure of their cells, most of them agree that classification system with 5 kingdoms makes most sense ይለናል። ከብዙ ጥናት በኋላ ከብዙ ውጣ ውረድ በኋላ ይሄንን 5 ኪንግደምስ ክላሲፊኬሽን አመጡ ማለት ነው። ሌላኛው ቫይረስ አር ኖት ክላሲፋይድ ኢን ኤኒ ኦፍ ዘ አባቭ ኪንግደምስ ይለናል። ቫይረስ ምንድነው? ክላሲፋይ አልተደረገም ከዚህ ከላይ ካሉት አባቭ ኪንግደሞች ማለት ነው። they are grouped separately as you will see. This is because virus do not have all 7 characters of life. Also most scientists now classify them as living organism ይለናል። ክላሲፋይ ከዚህ በፊት ምን አልተደረገችም? ከነዚህ ውስጥ አልተካተተችም ማለት ነው። በኋላ ላይ ሞስት ሳይንቲስቶች ምን አደረጉት? እንደ ሊቪንግ ኦርጋኒዝም ቫይረሶችን ክላሲፋይ ያደረጉ ማለት ነው። ኦኬ ሌትስ ሲ ዋን ባይ ዋን አንድ ባንድ ስናያቸው የመጀመሪያው ኪንግደም ሞኔራ ነው ብለናል። ሞኔራ የምንላቸው ባክቴሪያ ናቸው። ዘ ሞኔራ ኢንክሉድ ኦል ባክቴሪያ። ሞኔራ ኪንግደም ሞኔራ የምንለው ሁሉንም ባክቴሪያዎች አንድ ላይ የያዘ ማለት ነው። አስ ዌል አስ ኤ ብሉ ግሪን አልጌ። ብሉ ግሪን አልጌ የሚባለውንም ምን ያደርጋል ማለት ነው? አጠቃለው ይይዛል ማለት ነው። ዘ ሜምበርስ ኦፍ ዘ ኪንግደም አር ኦል ሲንግል ሴልድ ኦርጋኒዝም ዛት ዱ ኖት ሃቭ ሰፓሬት ኒኩለስ ዜይ አር ፕሮካሪዮቲክ ይባላሉ። እነዚህ የዚህ ኪንግደም ሜምበሮች አባላት ማለት ነው። ሁሉም ሲንግል ሴልድ የሆነ ኦርጋኒዝም ናቸው። ምን የላቸውም? ሰፓሬት የሆነ ኒኩለስ የላቸውም። they do not have separate nucleus። እነዚህ ምን ይባላሉ? ሲንግል ሴልድ ኦርጋኒዝም የተባሉት ፕሮካሪዮቲክ ይባላሉ ማለት ነው። እነዚህ ስሞች መርሳት የለባችሁ ማለት ነው። ኪንግደም ሞኔራ ምን ተብሎ ይጠራል? ፕሮካሪዮቲክ የሆነ ኦርጋኒዝሞች ናቸው። they are all microscopic and they produce by simply splitting into two። በቀላሉ በማይክሮስኮፒክ ብቻ የሚባሉ ናቸው። በቀላሉ ስፕሊት በማይሆን ሪፕሮዱስ ያደርጋሉ፣ ራሳቸውን ያባዛሉ ማለት ነው። some of them can make their own food by photosynthesis። አንዳንዶቹ በራሳቸው ምግብ ማዘጋጀት በፎቶሲንቴሲስ ማዘጋጀት ይችላሉ። but many of them are heterotrophic። ነገር ግን አብዛኞቻቸው many of them are ምንድናቸው? ሄትሮትሮፊክ ናቸው። ሄትሮትሮፊክስ ማለት ምን ማለት ነው? በሌላ ኦርጋኒዝም ላይ ዲፔንድ ሆኖ የሌላን ኦርጋኒዝም ምግብ የሚባሉ ማለት ነው።
ሶ ያንን ኪንግደም ሞኔራ ምንድነው ከተባላችሁ ካራክተሪስቲኮችን መያዝ ይኖርባቸዋል ማለት ነው። ምን ያልና ሁሉም ባክቴሪያ ናቸው። ኪንግደም ዜ አር ሲንግል ሴልድ ኦርጋኒዝም ናቸው። ዜይ ዱ ኖት ሃቭ ሰፓሬት ኒውክለስ ዜይ አር ኦል ማይክሮስኮፒክ ዜይ ፕሮዱስ ሲምፕሊ ባይ ስፕሊቲንግ ኢንቱ ቱ ሳም ኦፍ ዘም ካን ሜክ ዜር አውን ፉድ ባይ ፎቶሲንቴሲስ። ለምሳሌ ብሩግሪን አልጌ የምንላቸው የራሳቸውን ምግብ ያዘጋጃሉ በፎቶሲንቴሲስ ማለት ነው። በት መኒ ኦፍ ዘም አር ሄትሮትሮፊክ። ሄትሮትሮፊክ ስንል ደግሞ ሪላይ ኦን አዘር ኦርጋኒዝም ቱ ፕሮቫይድ ዜር ፉድ። ሌላ ኦርጋኒዝም ላይ ዲፔንድ ሆኑ የራሳቸውን ምግብ ለማግኘት ዲፔንድ ይሆናሉ ማለት ነው። እነዚህ አይነት ካራክተሪስቲኮችን ከያዛችሁ ኢናፍ ማለት ነው። ፎር ኤግዛምፕል ማይክሮባክቴሪየም ቱበርክሎሲስ ሄሞፍለስ ዱክራይ ዘ ባክቴሪየም ዛት ኮዝ ቻንክሮይድ as well as other bacteria that act as pathogen. Bacteria that do good include those in soil and in your gut, involved in the carbon, the nitrogen cycle and in all process of decay ይለናል። እነዚህ ኤግዛምፕሎች ናቸው። ኤግዛምፕል ከተባላችሁ ማይክሮ ባክቴሪያም ቱበርክሎሲስ ሄሞፍለስ ዱክራይ ለምሳሌ ማይክሮባክቴሪየም ቱበርክሎሲስ የምንለው ዛት ካውዝስ ቱበርክሎሲስ ባክቴሪያ ሆኖ ቱበርክሎሲስ ኢፌክት ወይም ካውዝ የሚሆን ማለት ነው። እንዲሁም ደግሞ ቻንክሮይድ የሚያመጣ ባክቴሪያ ሄሞፍለስ ዱክራይ፣ እነዚህን ኤግዛምፕሎች መያዝ ይኖርባቸዋል ማለት ነው። ሌላኛው ሁለተኛው ኪንግደም ፕሮቲስታ ነው። ይሄ ደግሞ the protista are all microscopic single celled organism that do have a nucleus። አሁን ከባክቴሪያ ጋር የሚለያየው ይህም ሲንግል ሴልድ ኦርጋኒዝም ነው። ከባክቴሪያ ከላይ ያለነው ከሞኔራ ጋር ተመሳሳይ ነው። ነገር ግን ዛት ዱ ሃቭ ኤ ኒውክለስ፣ ይሄ ኒውክለስ አለው። ዱ ሃቭ ኤ ኒውክለስ ዜ አር ዩካሪዮቲክ ሴልስ። ዩካሪዮቲክ ሴልስ ምንላቸው ኒውክለስ ያላቸው ናቸው። ፕሮካሪዮቲክ የምንላቸው ደግሞ ዱ ኖት ሃቭ ሰፓሬት ኒውክለስ የላቸውም ማለት ነው። ልዩነታቸውን በዛ ማየት ትችላላችሁ። ዘይ ካን ቢ ኳይት ኮምፕሌክስ ኢን ዜር ሼፕስ። በሼፓቸው ምንድናቸው? ትንሽ ውስብስብ ናቸው ከባክቴሪያ። እዚህ ጋር እንደምታዩት በስዕሉ ማየት ትችላላችሁ ማለት ነው። ትንሽ ውስብስብ ናቸው እዚህ ጋር ያሉት ማለት ነው። ፕሮቲስታ ይህንን ይመስላል ማለት ነው። ዘይ ኢንክሉድ ፕላንት ላይክ ኦርጋኒዝም ዛት ካን ሙቭ አራውንድ አኒማልስ። እንዲሁም ደግሞ እነሱ የያዙት በውስጡ ማለት ነው ፕሮቲስታ የምንላቸው ፕላንት ላይክ የሆኑ ኦርጋኒዝሞች ሙቭ ያደርጋሉ። አኒማል ላይክ ኦርጋኒዝም የሆኑ ደግሞ ሙቭ አያደርጉም ማለት ነው። ያንን ይሄ አሁን ካራክተሪስቲኮችን የኪንግደም ፕሮቲስታ ካራክተሪስቲኮችን እየነገርኳችሁ ነው። ፕሮቲስታ ሜክ አፕ ማች ኦፍ ዘ ፕላንክተን ፋውንድ ኢን ዘ ኦሽንስ ኤንድ አር ዘ ቤዝ ፉድ ሰፕላይ ፎር ኦል ኦርጋኒዝም ኢን ዘ ሲ። በውሃ ውስጥ ያሉ በባህር ውስጥ ያሉ ለነሱ ምን ያደርጋሉ? ፉድ ሰፕላይ ያደርጋሉ ማለት ነው። ሳም ፕሮቲስታ ካውዝ ሲሪየስ ዲዚዝ ኢን ሁማን ቤይንግስ። በሰው ላይ ሲሪየስ የሆኑ ዲዚዝ ያስከትላሉ። ፎር ኤግዛምፕል ሃርምፉል የሆኑ ጎጂ የሆኑ እነማን ናቸው? ፕላስሞዲየም ፋልሲፓረም የሚባሉ ማላሪያ የሚያመጣ ኢንታሞቢያ ሂስቶሌካ የሚባሉ እነዚህ ሳይንቲፊክ ኔሞች ናቸው። ሳይንቲፊክ ኔም ምን እንደሆነ እንዴት እንደሚሰየም አይተናል። እነዚህ ሳይንቲፊክ ኔሞችን በኪንግደም ፕሮቲስታ ስር ምን ማድረግ አለባቸው? መዘርዘር አለ። which causes amoebic dysentery ትራፖኖዞማ፣ ይሄም አንዱ ፓራሳይት የሆነ ብለድ ፓራሳይት የሚባል ማለት ነው። ዛት ካውዝ ስሊፒንግ ሲክነስ፣ እነዚህ ኤግዛምፕሎች ናቸው ማለት ነው። ዳይኖፍላግሌትስ ፕሮቲስታ ዛት ካውዝ ባዮሉሚኔሰንስ ኢን ዘ ሲስ ኤንድ ኦሽንስ ዌን ዘይ ፕሮዱስ ግሪኒሽ ላይት ይላናል። ጀስት እነዚህን ኤግዛምፕሎችም መያዝ ይኖርባቸዋል ፕሮቲስታ ስር ማለት ነው። ሶስተኛው ደግሞ ኪንግደም ፋንጋይ ነው። ፎር ማኒ years the fungus were classified as a sort of plant። ፋንገሶች ለብዙ ዓመታት በፕላንት ውስጥ ነበረ ክላሲፋይ ሲደረጉ የነበረው። however fungi cannot make food by photosynthesis so they do not really fit in the plant kingdom። ነገር ግን ፋንገሶች ምን አያደርጉም? በራሳቸው በፎቶሲንቴሲስ ምግብ አያዘጋጁም። ሜክ ፉድ አያደርጉም ማለት ነው። ማድረግ አይችሉም። ካኖት ነው። ስለዚህ በፕላንት ኪንግደም ስር ምን ማድረግ አይችሉም? የእሱን አንድ ባህሪ ፊት አላደረጉም ማለት ነው። ናው ዘ ግሬት ዲፍረንስ ቢትዊን ፋንገስ ኤንድ ትሩ ፕላንትስ አር ሪኮግናይዝድ። ስለዚህ ከዚህ ጊዜ በኋላ በፋንገስና በፕላንቶች መካከል ያለው ልዩነት ታወቀ ማለት ነው።
ሶ ዘ ፋንጋይ ሃቭ ኤ ኪንግደም ኦፍ ዜር አውን። ስለዚህ የራሱ የሆነ ኪንግደም ሊኖረው ይገባል ፋንገሶች ለብቻ ብለው ምን አደረጉ ሳይንቲስቶች ይህንን ጥናት ደረሱበት ማለት ነው። ዘ ፋንገስ አር ኤ ላርጅ ኤንድ ቬሪ ሰክሰስፉል ግሩፕ። ፋንገሶች በጣም ትልቅና ስኬታማ የሆኑ ግሩፕ ናቸው። ዜር አር አራውንድ 80,000 ስፔሺስ፣ ከ80 ሺህ በላይ ስፔሺስ አላቸው ማለት ነው። ዜር አር ቬሪ ኢንሳይዝ ቫሪ ኢንሳይዝ ፍሮም ሲንግል ሴል ይስትስ ቱ ኢነርሜስ ፑፍ ቦልስ ይለናል። ከሲንግል ሴልድ እስከ ኢነርሜስ ወይም ከትንሹ እስከ ትልቁ ሳይዛቸው በጣም ብዙ ነው ማለት ነው። ፋንገስ አር ኢዩካሪዮቲክ ኤንድ ዩዥዋሊ መልቲሴሉላር። አሁን ማወቅ ያለባቸው ኢዩካሪዮቲክ ማለት ምንድን ነው? ሲንግል ሴልድ ኦርጋኒዝም የሆነው እንዲሁም ደግሞ ዛት ሃቭ ምን ያላቸው ኒውክለስ ያላቸው ብለናል። ሁለተኛው ፕሮቲስታ የምንለው እሱም ምንድን ነው? ሲንግል ሴልድ ነው። ምን ያለው ሲንግል ሴልድ ሆኖ ኒውክለስ ያለው ማለት ነው። ይሄኛውን ፋንገስም ኢዩካሪዮቲክ ነው። ኢዩካሪዮቲክ ማለት ምን እንደሆነ አሁን ነግራቸዋለሁ። ዩዥዋሊ መልቲሴሉላር ነው። ከዛኛው የሚለየው ዜ አር መልቲሴሉላር። እንዲሁም ደግሞ ዜ አር ሄትሮትሮፊክ either absorbing nutrients directly from their food or secreting enzymes to digest their food outside the fungus and then absorbing nutrients. እንዲሁም ደግሞ ሄትሮትሮፊክ ነው። ሄትሮትሮፊክ ማለት በራሳቸው ምግብ ማዘጋጀት ማይችሉ ሌላ ላይ ዲፔንድ ሆነው ምግብ የሚያገኙ ማለት ነው። በሌላ አማካኝነት ምግብ የሚያገኙ እነሱም ወይም ኒውትራንቶችን አብዞርብ ያደርጋሉ ዳይሬክትሊ ከምግቡ ማለት ነው። የሆነ ምግብ ዳይሬክትሊ ኒውትራንቶችን ምን ያደርጋሉ? ፉድ ፍሮም ዜር ፉድ ይላናል። ከምግባቸው ኒውትራንቶችን አብዞርቭ ያደርጋሉ። ወይም ደግሞ ኢንዛይሞችን ወደ ምግቡ ኢንዛይሞችን ዳይጀስት በማድረግ ምን ያደርጋሉ? ኒውትራንቶችን አብዞርቭ ያደርጋሉ ማለት ነው። መኒ ፋንጋይ አር ሳፕሮትሮፍስ ይለናል። እነዚህ ሳፕሮትሮፍስ የምንላቸው ከሞተ ዊች ሚንስ ዜይ ፊድ ኦን ዲድ ማቴሪያል፣ እነሱ የሚመገቡት የሞቱ ነገሮችን ነው። ብዙ ፋንገሶች የሞቱ ነገሮችን ነው የሚመገቡት ይለናል ማለት ነው። ምግባቸው የሞቱ እንስሳት የሆኑ ብቻ የሞተ ነገር ማለት ነው። ሳፕሮፓይቲክ ፋንጋይ ዩዥዋሊ ፕሮዱስ ሁጅ ነምበር ኦፍ ስፖር ዊች ፍሎት ኦን ዘ ዊንድ ኦን አዘር ዲድ ማቴሪያል። ያው እንዳልኳቸው ሳፕሮትሮፕስ የምንላቸው የሞቱ ነገሮችን የሚበሉ ፋንገሶች ማለት ነው። ስለዚህ ብዙ ጊዜ እነዚህ ፋንገሶች ብዙ ፋንገሶች ሳፕሮትሮፍስ ተብሎ ይታወቃሉ ማለት ነው። እንዲሁም ደግሞ ዘይ ፕሌይ ኢን ቫይታል ሮል ዊዝን ኢኮሲስተም ኤንድ ዲኮምፖዘርስ፣ የሆነ ነገርን ዲኮምፖዝ በማድረግና ኢኮሲስተም ወይም ደግሞ ፕሮዲውስ ለማድረግ የምንጠቀመው ወይም ደግሞ ፕሌይ ቫይታል ሮል ማለት ወሳኝ የሆነ ሚና ያላቸው ምንድናቸው? ፋንገሶች ናቸው ማለት ነው። የሆነ ነገር ለምሳሌ የሞተ ነገርን ስለሚበሉ ዲኮምፖዝ ያደርጋሉ ማለት ነው። ፎር ኤግዛምፕል ሪዞፓስ፣ ሙከር፣ ፌኒሲሊየም እነዚህ ምንድናቸው? ኤግዛምፕል ኦፍ ፋንገሶች ናቸው። ሶ ጀስት እንደ አስ ኤግዛምፕል ማየት ትችላላችሁ ማለት ነው። ፋንገስ ካን ቢ ፓራሳይትስ ፊዲንግ ኦር ሊቪንግ ኦርጋኒዝም፣ እንደ ፓራሳይት ሊሆኑ ይችላሉ ወይም ፓራሳይት ሊሆኑ ይችላሉ። ምክንያቱም እነሱ ሊቪንግ ኦርጋኒዝሞችን ምን ያደርጋሉ ማለት ነው? ፊድ ያደርጋሉ፣ ይመገባሉ ማለት ነው። ዘይ አታክ ፕላንትስ ሞር ዛን አኒማልስ፣ ከሰው ይልቅ ወይም ደግሞ ከእንስሳት ይልቅ ከአኒማል ይልቅ ፕላንቶችን ነው አታክ የሚያደርጉት። ኦልዞ ሳም ፋንገስ ሰቻስ ካንዲዳ አልቢካንስ የሚባሉ ቲና ፔዲስ አፌክት ፒፕል ኤንድ አዘር አኒማልስ ይለናል። ሰዎችንና ሌሎች ለምሳሌ ያው እግር ላይ የሚወጡ እንትኖች ማለት ነው። ከእግር ስር እንትን የሚሉ ወይም ደግሞ ትራሽ ነገር የሚያደርጉ ይሄ እነዚህ ሰዎችንና ሌሎች እንስሳቶችን ያጠቃሉ ማለት ነው። ሳም ፋንገስ አር ሙቹዋሊስትስ፣ አንዳንድ ፈንገሶች ሙቹዋሊስት ናቸው። ሙቹዋሊስት ማለት ከሰው ጋር ወይም ደግሞ ከሌሎች ኦርጋኒዝሞች ጋር ኢንክሎዝ ሪሌሽንሺፕ አሶሲዬሽን ፈጥረው የሚኖሩ ሁለቱም የሚጠቀሙ ማለት ነው። ኤግዛምፕል ሊቸንስ ዊች አር ኮምቢኔሽን ኦፍ ፋንገስ ኤንድ ግሪን አልጄ፣ ሁለቱም ይጠቀማሉ። ፋንገስ ይጠቀማል፣ ግሪን አልጄም ከባክቴሪያው ማለት ነው። ከምን ይጠቀማል ማለት ከፋንገስ ይጠቀማል። ማይክሮዚያ አሶሲዬሽን ቢትዊን ፋንገስ ኤንድ ሩትስ ኦፍ ፕላንት፣ ይሄም እንደዚሁ ማለት ነው። ሶ ይስት እሱም ለምሳሌ እንጀራ ራይዝ ለማድረግ አለውስ አስ ቱ ሜክ አልኮል እንትን ለማድረግ የምንጠቀምበት ፋንገሶች ናቸው ማለት ነው።
ይስት ስንል እርሾ የምንለው ማለት ነው። ሰው እንጀራ እንትን አብሲት ለመጣል እንዲሁም ደግሞ አልኮሎችንም ጀስት ላይክ ዛት ሜክ ለማድረግ የሚጠቅመን ነው ማለት ነው። ሶ ሙቹዋሊስት ናቸው ስንል ፋንገሶች ለዚህ ነው። በተጨማሪ ስፔሻል ወርዶች ለምሳሌ ፋንገሶች ሳፕሮትሮፕ ናቸው ስንል ኦርጋኒዝም ዛት ፊድ ኦፍ ዲድ ማቴሪያሎችን የሚመገቡ። ሙቹዋሊስት ናቸው ስንል ኦርጋኒዝም ዛት ሊቭ ኢን ክሎዝ አሶሲሽን ዊዝ ኢች አዘር ቦዝ ቤኔፊት ፍሮም ኢትስ አሶሲሽን። ከዚህ ጥምረት ሁለቱም የሚጠቀሙ። ማይክሮዚያ ኦርጋኒክ አሶሲሽን ቢትዊን ፋንገስ ኤንድ ሩትስ ኦፍ ፕላንት። ብሮፋይታ ፕላንት ዲቪዥን ኮንሲስት ኦፍ ሞሰስ ኤንድ ሊቨር ወርትስ። ሊቨር ወርትስ የምንለው ደግሞ ስሞል ግሪን። ይህንን አሁን ፕላንት ላይ እናያቸዋለን እነዚህን። አራተኛው ኪንግደም ፕላንቲ ነው። ዘኪንግደም ፕላንቲ የምንላቸው ያው ፕላንትስ ማለት ነው። እነሱ ደግሞ እንዴት ነው የምንለውን የምናይ ይሆናል። Kingdom plant or plants include great variety of organisms which range from tiny mosses and giant trees ይለናል። ያው ትንሾቹ ሞሰስ ይባላሉ። ትላልቆቹ ደግሞ ያው ትሪ ናቸው ማለት ነው። giant trees ከትንሹ እስከ ትልቁ ድረስ ያሉ በጣም ብዙ ሬንጅ ያላቸው ፕላንት ናቸው ማለት ነው። ሶፋር ቦታኒስት የምንላቸው የፕላንት ተመራማሪ ወይም የእጽዋት ተመራማሪዎች ማለት ነው have identified 300,000 living plant species and over this 80% of these are flowering plant እንደሆኑ እነሱ አይደንቲፋይ አድርጓል ማለት ነው። ስፔሺስ የምንላቸው ብዙ አይነት ፕላንቶች አሉ ማለት ነው። ከ300,000 በላይ የሆኑ የፕላንት ስፔሲሶች አሉ። ከነዛ ውስጥ ደግሞ 80%ቱ ፍላወሪንግ ፕላንት የሆኑ ናቸው ማለት ነው። Plants are enormously important. They are source of the fossil fuel coal and through photosynthesis they provide food and oxygen for all other living organisms ይለናል። ፕላንቶች በጣም ብዙ አይነት ጥቅሞች አላቸው። ለምሳሌ ለፎሲል ፊል ኮል ይጠቅሙናል። ሶርስ ናቸው ከሰል ምናምን ማለት ነው። ጀስት ላይክስ ዛት ማለት ነው። through photosynthesis they provide food በፎቶሲንቴሲስ ምግብ እንዲዘጋጅ ያደርጋሉ። እንዲሁም ደግሞ ለሊቪንግ ኦርጋኒዝሞች ምን ይሰጣሉ? ኦክሲጅን ይሰጣሉ ማለት ነው። ዊ ሁማን ቤይንግስ ዩዝ ፕላንትስ ቱ ፕሮቫይድ አስ ዊዝ ፉድ ቢልዲንግ ማቴሪያልስ ክሎዚንግ ሜዲሲንስ ኤንድ ማኒ አዘር ቲንግስ ይለናል። እኛ ሰዎች ፕላንቶችን እንዴት እንጠቀማለን? ከምግብ እንደ ምግብ እንዲሁም ደግሞ እንደ ቢልዲንግ ማቴሪያል እንደ ልብስ እንደ ሜዲሲን እና ሌሎችም ፕላንቶችን በዚህ መልኩ እንጠቀማለን ማለት ነው። ዘ ሜን ካራክተሪስቲክ ኦፍ ኦል ፕላንትስ የሁሉም ፕላንቶች ሜን ካራክተሪስቲክ የተባለው እነዚህ ናቸው። ዘይ ሃቭ ኢዩካሪዮቲክ ሴልስ እነሱ ኢዩካሪዮቲክ ሴል ናቸው። ኢዩካሪዮቲክ ሴል ስንላቸው ቅድም የመጀመሪያው ኪንግደም ሞኔራ እና ኪንግደም ፕሮቲስታ ስናይ ኪንግደም ሞኔራ ፕሮካይሮቲክ ነው ብለናል። ሁለተኛው ፕሮቲስታ ደግሞ ኢዩካሪዮቲክ ነው ብለናል። ኢዩካሪዮቲክ ሴል ማለት ምንድን ነው? ሲንግል ሴልድ ኦርጋኒዝም ሆኖ ዛት ሃቭ ኒውክለስ ያላቸው ማለት ነው። ስለዚህ ኪንግደም ፕላንት ወይም ሁሉም ፕላንቶች ኢዩካሪዮቲክ ሴል አላቸው። ዘይ አር መልቲሴሉላር ኦርጋኒዝም ናቸው። ዘይ ኮንቴን ክሎሮፊል ኤንድ ካሪ አውት ፎቶሲንቴሲስ። ዘይ አር ፕሪዶሚናንትሊ ላንድ ዶዊሊንግ የራሳቸው የሆነ ክሎሮፊል አላቸው። እንዲሁም ደግሞ ፎቶሲንቴሲስ ያካሂዳሉ ማለት ነው። ፎቶሲንቴሲስ ያካሂዳሉ። ሌላኛው ደግሞ ፕሪዶሚናንትሊ ላንድ ዶዊሊንግ የራሳቸው የሆነ የሚኖሩበት መኖሪያ መሬት አላቸው ወይም ደግሞ ብዙ ጊዜ መኖሪያ አላቸው ማለት ነው። ሞስት ሃቭ ዋክሲ ካርቲክል ዛት ሄልፕስ ቱ ፕሪቨንት ድራይንግ አውት። ዋክሲ ካርቲክል ብዙዎቹ አላቸው፣ ያም ድርቆሽ እንዳይመጣ የሚያደርግ ማለት ነው። ይሄ ምንድናቸው? አምስቱ የምታዩት ፖይንቶች ነጥቦች የሁሉም ፕላንቶች ካራክተሪስቲክ ሜን ካራክተሪስቲክ የተባሉት እነዚህ ናቸው ማለት ነው። ዘ ኪንግደም ፕላንቲ ኮንሲስትስ ኦፍ ኪንግደም ፕላንቲ ሁለት ኮንሲስት ኦፍ ፕላንትስ ኤን ፍሎሪንግ ፕላንትስ ነን ፍሎሪንግ ፕላንት እና ፍሎሪንግ ፕላንት ተብሎ ለሁለት ይከፈላሉ። ዘ ኪንግደም ኢዝ ስፕሊት ኢንቱ ኤ ነምበር ኦፍ ዲቪዥንስ ፕላንት ዲቪዥንስ አር ዘ ሴም አስ አኒማል ፋይላ ይላል። ዘ ፎር ሞስት ኢምፖርታንት ዲቪዥንስ አር። ስለዚህ እንዳልኳችሁ የፕላንቲ ኪንግደም ነን ፍላወሪንግ ፕላንት እና ፍላወሪንግ ፕላንት ተብሎ ለሁለት ይከፈላል። እንዲሁም ደግሞ ስፕሊት ኢንቱ ነምበር ኦፍ ዲቪዥንስ ሰቻስ ለምሳሌ ለአራት ዲቪዥን እንከፍላለን ማለት ነው። ይህንን ኪንግደም ፕላንትን ለአራት ዲቪዥን እንከፍላለን። ምክንያቱም ብዙ አይነት ፕላንቶች አሉ አይደለ? እነዚህም ፕላንቶች ለአራት ብቻ እንከፍላለን ማለት ነው። የመጀመሪያው ብራዮፋይታ የምንለው ነው ማለት ነው። ከአኒማል ጋር ተመሳሳይ ነው ይለናል።
ፕላንቶችም ብራዮፋይታ የምንለው ሞስስ ኤንደ ሊቨርወርትስ የያዙ ናቸው። ፔትሪዶፋይታ የምንለው ደግሞ ፈርኖችን የያዙ ናቸው። ጂምኖስፐርም የምንላቸው ኦርሶናውናስ ኮኒፈርስ ተብሎ ይጠራሉ። አንጂኦስፐርም የምንላቸው ደግሞ ትሩ ፍላወሪንግ ፕላንት ተብሎ ይጠራሉ ማለት ነው። እነዚህን ለአራት ፕላንቶችን ለአራት ከፍለን አንድ በአንድ እዚህ ጋር የምናይ ይሆናል ማለት ነው። ኦኬ የመጀመሪያው ዲቪዥን ብራዮፋይታ የምንላቸው ሁለት ነገሮችን የያዙ ሞሰስ እና ሊቨርወርትስ ማለት እንችላለን። ብራዮፋይታ ተብሎ ነው የሚጠሩት። እነዚህ ብራዮፋይታ የምንላቸው በጣም ትንሹ ስሞለስ ላንድ ፕላንት ናቸው ማለት ነው። ትንሽ ናቸው። ከሁሉም ፕላንቶች አነስተኛ ወይም ትንሹ ምንድናቸው? ሞሰስ ኤንድ ሊቨርወርትስ የምንላቸው ብራዮፋይታ ተብሎ የሚጠሩት ናቸው ማለት ነው። ዘይ ዱ ኖት ሃቭ ትሩ ሩት ሲስተም፣ እውነተኛ የሆነ ሩት የላቸውም፣ ስር የላቸውም ማለት ነው። ሩት ሲስተም የላቸውም። ስለዚህ ዘይ ካን ኖት ሪች ወተር አንደር ዘ ሶይል። ስለዚህ እነሱ ውሃን ወደ ከአፈር ስር ወይም ወደ መሬት ምን ማድረግ አይችሉም? ሪች ማድረግ አይችሉም፣ ማድረስ አይችሉም ማለት ነው። or anchor themselves very firmly to the ground ይለናል። ያው ሲምፕሊ በግራውንዱ ላይ ተነጥፈው የሚያድጉ ናቸው ማለት ነው። they are non vascular and do not have xylem and phloem ይለናል። non vascular ናቸው፣ xylem እና ፍሎም የላቸው ማለት ነው። so cannot transport food or water around the body of the plant። ስለዚህ ትራንስፖርት ማድረግ አይችሉም፣ ውሃና ምግብን አራውንድ ዘ ቦዲ ኦፍ ዘ ፕላንት ማድረስ አይችሉም ማለት ነው። ወይም ደግሞ ትራንስፖርት ማለት ማጓጓዝ አይችሉም ማለት ነው። ዘይ አር ስሞል ኤንድ ላርጀስት ስፔሺስ ኢዝ ሌስ ዛን 60 ሴንቲሜትር ቶል። በጣም ትንሽ ናቸው ብያቸዋለሁ። ትልቁ ከነሱ ውስጥ ስንት ሴንቲሜትር ነው? 60 ሴንቲሜትር ርዝመት አለው ማለት ነው። ኤንድ አር ፋውንድ ኢን ዳምፕ ፕሌስስ ላርጅ ፐርሰንቴጅ ኦፍ ብራዮፋይትስ ሊቭ ኢን ትሮፒካል ሬን ፎረስት። እነሱ ብዙ ጊዜ የሚገኙት ትሮፒካል የሆነ ሬን ፎረስት ውስጥ ነው ማለት ነው። ምክንያቱም ዳምፕ ፕሌስ ላይ ስለሚገኙ እርጥባማ የሆነ ቦታዎች ላይ ምናምን የምናገኛቸው እነዚህ ምንድናቸው? ሳር የሚመስሉ ነገር ግን ሳር ሳይሆኑ ሳር አይደሉም። የሆነ እርጥባማ ቦታ ላይ ምናምን ወይ ግንድ ላይ ምናምን የሚበቅሉ እነዛ ምንድናቸው? ሞሰስ እንላቸዋለን ማለት ነው። ፎር ኤግዛምፕል ላይክ ኤቶዶን ኮንሲነስ ይለናል። ኢንባሌ ማውንቴን ያለ እንደ ፊኖሪያ ስፔሽስ ይላል። ያው እነዚህን ጀስት እንደ ኤግዛምፕል ማያዝ ትችላላችሁ ማለት ነው። ሞሰስ የምንለው አሁን ያልኳችሁ ሃቭ ሲምፕል ሩት ላይክ ስትራክቸር የሆነ ሩት የሚመስል ነገር አለ ማለት ነው። እሱም ሪዞይድ ተብሎ ይጠራል። ዘይ ሃቭ ስላንደር ፍላመንትስ and attach the mosses to the soil but without any strings። በጣም ጠንካራ ሳይሆን የሆነ ቀጫጭን ያላቸው ሩቶች ማለት ነው። ሩት ላይክ ስትራክቸር የሚመስል ሪዞይድ የተባለ አለው ማለት ነው፣ አንዳንድ ሞሰሶች ማለት ነው። Bryophytes are commonly found in rainforest and at high altitudes on the mountain። ያው በጫካ የሆነ አካባቢ ላይ ነው የሚበቅለው ብያቸዋለሁ። የመጀመሪያው ዲቪዥን ኦፍ ፕላንትስ ብራዮፋይትስ ይህን ይመስላል ማለት ነው። ሁለተኛው ዲቪዥናችን ደግሞ ፔትሪ ዶፋይታ የምንለው ነው። ያው ስሞቹ ላቲን ናቸው፣ ሳይንቲፊክ ኔም የተሰጣቸው ማለት ነው። in this division the plants have true leaves, stems and roots። ምንድነው? የራሱ የሆነ ትሩ ሊቭስ እና እዚህ ጋር እንደምታዩት ስዕሉ ላይ የራሱ የሆነ ቅጠል አላቸው፣ እውነተኛ የሆኑ እንዲሁም ደግሞ ስርም አላቸው፣ ስተምም አላቸው ማለት ነው። ፈርን ስተምስ ሃቭ ራይዞምስ ይለናል which grow horizontally just below the surface of the oil ይለናል። ምንድነው? ሆሪዞንታሊ ወደ ጎን ምን የሚያደርግ ነው? የሚበቅል ነው ማለት ነው። የራሱ የሆነ ራይዞም አላቸው፣ ወደ ጎን ይሰፋሉ ለማለት ፈልገው ነው። their stems contain vascular tissue similar to that found in flowering plants, so do their roots ይለናል። የሆነ ቫስኩላር የሆነ ቲሹ አላቸው እንደ ፍላወሪንግ ፕላንቶች ማለት ነው። ስለዚህ የራሳቸው የሆነ ስር አላቸው ማለት ነው። የመጀመሪያው ግን ብራዮፋይታ የምንለው እሱ ምን የለውም? ስር የለውም ብለናል። እውነተኛ የሆነ ስር የላቸውም ብለናል። ይሄ ግን አለው። the spores they produce spore forming bodies on the outside አንደርሳይድ ኦን ዘ ፍሮንት ይለናል። እነዚህ ያው ክሊር ሳይሆንላችሁ ያው ጃስት ኤግዛምፕሎቹን በደንብ ማየት ይኖርባቸዋል። ፈርን የምንላቸው ወይም ደግሞ ሁለተኛው
ፔትራይዶፋይታ የምንለው ምን አይነት ፕላንት ነው የሚለውን እዚህ ጋር በኤግዛምፕልም ማየት ትችላላችሁ። እነሱ ፈርን ናቸው። ፈርን የምንላቸው ጀስት ላይክ ዚስ አይነት የሆኑ ፕላንቶች ማለት ነው። እነዚህ ፈርኖች ወይም ደግሞ ሁለተኛው ዲቪዥን ዳምፕ አይነት ቦታዎች ሼዲ ፕሌስስ ኤንድ ዜ አር ቬሪ ኮመን ኢን ትሮፒካል ሬን ፎረስት ዌር ኮንዲሽንስ አር አይዳል ፎር ዜር ግሮውት ይለናል። ያው እንዳልኳችሁን ከመጀመሪያው ጋር የሚገኙበት ቦታ ወይም የሚያድጉበት ቦታ ትሮፒካል የሆነ ሬን ፎረስት ውስጥ የሚያድጉ ናቸው። ሃይቨር ሳም ፈርንስ ሰቻስ ፕትሬዲየም ስፔስ የምንላቸው ኮመንሊ ናውናስ ብራክን ተብሎ ይጠራል። አን ኤክሴፕሽን ቢካዝ they can grow and do well in full sunlight ፀሐያማ በሆነ እንትን ውስጥ መብቀል የሚችል ነው ማለት ነው። ይሄኛው ኤክሰፕሽን ነው ከነዛ ውስጥ ማለት ነው። ነገር ግን አብዛኞቹ እርጥባማ የሆነ ሼዲ የሆነ ቦታዎች ላይ ትሮፒካል ሬን ፎረስት ጫካዎች ውስጥ የሚበቅሉ ናቸው ማለት ነው። So another example of Pteridophyta is fern such as Bryophyta species የምንለው there are a number of different Bryophyta ferns in Ethiopia such as Bryophyta consular is recently discovered one ይለናል። በኢትዮጵያ ካሉ አንድ ፈርን ታይፖች ውስጥ ይሄኛው አንዱ ነው ማለት ነው። ሰው እነዚህን ኤግዛምፕሎች ሾርት ኖት ስትይዙ ጀስት ለብቻ ኤግዛምፕሎችንም ከስር መጻፍ አትርሱ ማለት ነው። The next two division of plants that you are going to look at are seed bearing plants ይባላሉ or spermatophytes ተብሎ ይጠራሉ። አሁን የቀሩ ሁለት አይተናል። ሁለቱ ደግሞ ምን ተብሎ የሚጠሩ ናቸው? seed bearing plants የምንላቸው። እነዚህ seed bearing plants or spermatophytes የምንላቸው ጀስት ብዙ ጊዜ ክረምት ሲመጣ ወይም ደግሞ መስከረም አካባቢ የሚመጡ የአበባዎች ምናምን አሉ አይደለ የሚበቅሉ እነዚህ አይነት ፕላንቶች ሲድ ቤሪንግ ፕላንትስ ተብሎ ይጠራሉ ማለት ነው። these are most successful of all land plants በሁሉም መሬት ላይ ሰክሰስፉል የሆነ ናቸው። they form most common plants on earth በጣም በብዙ ቦታ ኮመን የተለመዱ ናቸው። ምክንያቱም ክረምት መስከረም አካባቢ አብዛኛው ቦታ ላይ ይበቅላሉ ማለት ነው። Spermatophytes are the most successful because of the following characteristic features that they possess. Spermatophytes የምንላቸው እነዚህ ሰክሰስፉል የሆኑ ናቸው፣ ውጤታማ የሆኑ ናቸው። they have well developed roots, stems and leaves የራሳቸው ሆነ ሩት አላቸው፣ በጣም የተጠናከረ ስቲም አላቸው፣ እንዲሁም ደግሞ ሊቭ ቅጠልም አላቸው ማለት ነው። they have well developed vascular tissue የራሳቸው ሆነ well develop የተደረገ vascular tissue አላቸው። the male gametes are contained within the pollen grains and the female gametes is contained in embryo sac እነዚህ የወንድና ሴት ልዩነት ማለት ነው በስፐርማቶፋይትስ መካከል ያለው ልዩነታቸው ነው ማለት ነው። so let's see the product of fertilization is sexual reproduction is a seed that may or may not be enclosed in a fruit ይለናል። ይሄ አንድ የሁለቱ ካራክተሪስቲኮች ናቸው ማለት ነው። ስለዚህ የቀሩትን ስናይ ሶስተኛው ዲቪዥን ጂምኖስፐርሚ የምንላቸው they are more commonly known as conifers ተብሎ ይጠራሉ። ኔክድ ሲድ ፕላንትስ ብለን ልንጠራው እንችላለን ማለት ነው። for example pine trees, spruces and cedars are just some of more common conifers በዚህ ስር የሚጠሩ ኤግዛምፕሎች እነዚህ ናቸው። ስለዚህ እነዚህ ምንላቸው? ፓይን ትሪ የምንላቸው ጀስት እንደ ገና ዛፍ አይነት ብለን የሚጠቀሙ አይነት ዛፎች አሉ። ጀስት ፎር ኤግዛምፕል ላይክ ዛት ማለት ነው። ስፕረሰስ ሴዳርስ የምንላቸውም እንደዛ አይነት እንትኖች ናቸው። ከዛ በኋላ የሆነ አይነት ፍራፍሬ ነገሮችን የሚያወጡ ኮኒፈርስ ተብሎ ይጠራሉ ማለት ነው። they grow around the world about 1/3 of the world forest are coniferous ይለናል። ብዙዎቹ እንደዚህ አይነት ያው 1/3 የሚባለው የዓለም ጫካዎች ወይም ፎረስቶች ኮኒፈረሶች ናቸው ማለት ነው። በዚህ የተሞሉ ናቸው። often cultivated for timber some of them relatively fast growing ይለናል። ያው ካልቲቬት ተደርጎም እንጠቀማቸዋለን ምክንያቱም እነሱ ፋስት ግሮ ስለሚያደርጉ ማለት ነው። ቶሎ ስለሚያድጉ እየቆረጡም ለሌላ ነገሮች የሚጠቀሙት ይሄንን ነው ማለት ነው። they are usually dominant vegetation in cold in the mountains region. some conifers have developed relatively fleshy tissue around their seeds ይለናል።
but the majority produce bark cones, the main characteristics of gymnosperm። ስለዚህ አሁን እንደዚህ አይነት ፕላንቶች ወይም ትሪዎች እነዚህ ምንላቸው ኤግዛምፕሉ ለምሳሌ ፎር ኤግዛምፕል እዚህ ጋር በትክክል አላስቀምጠም እንጂ ጀስት እነ ፓይን ትሪ የምንላቸው የገና ዛፍ ምንለው አለ አይደለ ብለው የሚጠቀሙት ማለት ነው። ሶ ላይክ ዛት የሚመስል እሱ ባይሆንም ሴም አስ ዛት ማለት ነው። So the main characteristic of gymnosperm are their seeds are not enclosed in fruits. They have small needle-shaped leaves with thick waxy cuticle that reduce water loss and minimize damage the excess heat or cold. They are evergreen, so they can photosynthesize all year long ይለናል። ሁሌም ምንድናቸው አረንጓዴ ናቸው እነዚህ ዛፎች ማለት ነው። the productive structure are found in cones. ሪፕሮዳክቲቭ እሱ ደግሞ ያው ሪፕሮዳክት የሚደራረገው ስትራክቸር ምን ውስጥ ነው የሚገኘው? ኮን ውስጥ ነው የሚገኘው ማለት ነው። ሶ ኤግዛምፕሎችን ፓይነስ ትሪ ብለናል። ፓይነስ ምናምን ሲልቬስትሪስ፣ ፓይነስ ሪዞኔሳ፣ ፓይነስ ራዲየታ ምናምን የሚባሉ እነዚህ በዚህ ጂምኖስፐርም ስር የሚገኙ ኤግዛምፕሎች ናቸው። ኤቨር ግሪን ናቸው። ሁሌም ግሪን ስለሆኑ የራሳቸው የሆነ ሁሌም ምግብ ያዘጋጃሉ ብለናል። ሶ ይህንን እንዳትረሱ። ሜን ካራክተሪስቲኮችን ብቻ ነው እያያዝን እያለፍን ያለ ነው ማለት ነው። ዲቪዥን አንጂኦስፐርም። እነዚህ አሁን አራተኛው ደግሞ የፕላንት ዲቪዥን አንጂኦስፐርም ነው። ይሄ ደግሞ ዘ ፍሎሪንግ ፕላንት ናቸው ማለት ነው። ፍላወሪንግ ፕላንት የሆኑ አር ዘ ቢገስት ግሩፕ ኦፍ ላንድ ፕላንትስ ኦን ዘ ኢርስ። ትልቁ የሆነ ላንድ ፕላንቶች ውስጥ አንዱ ምንድነው? ፍላወሪንግ ፕላንት ወይም አንጂኦስፐርም የምንላቸው ማለት ነው። ዜር ሪፕሮዳክቲቭ ስትራክቸርስ አር ካሪድ ኢን ፍላወርስ። የነሱ ሪፕሮዳክቲቭ ስትራክቸሮቹ በምን ውስጥ ነው የሚገኘው? በፍላወሮች ውስጥ ነው የሚገኘው ማለት ነው። ዘ ቢገስት ፍላወርስ ኢን ዘ ወርልድ ቢሎንግ ቱ ራፍሌሺያ አርኖልዲ የሚባል አርኖልዳይ እንላለን። ዜይ ካምቢ ሰች አስማች አስ ሜትር አክሮስ። ትልቁ የሆነ ቢግስት ፍላወር ፕላንት የሚባለው በዓለም ላይ ይሄ ነው ማለት ነው። ችኛው ናት። ጀስት መያዝ ትችላላችሁ። ራፍሌሺያ አርኖልዳይ ብላችሁ ልትይዙ ትችላላችሁ። ዘ ስሞለስት ቢሎንግ ቱ ወልፊያ ግሎቦሳ። ትንሹ ደግሞ ወልፊያ ብሎጎሳ ይባላል ማለት ነው። ዜ አር ሌስ ዛን 2 ሚሊሜትር አክሮስ። ወደ 2 ሚሊሜትር የሚጠጋ ከዛ በታች የሆነ ሳይዝ ያለው ወልፊያ ግሎቦሳ። እነዚህን ጀስት እንደ ሾርት ኖት ለብቻ እያያዛችሁ እንትን ማለት ነው። ዋትኤቨር ዘ ሳይዝ ኦፍ ዘ ፍላወርስ ዜ ካሪ ዘ ሪፕሮዳክቲቭ ፓርትስ ኦፍ ዘ ፕላንት። ሳይዙ ምንም ይሆን የራሳቸው የሆነ ሪፕሮዳክቲቭ ፓርት አላቸው ማለት ነው። ዘ ሜን ካራክተሪስቲክ ኦፍ አንጂኦስፐርም ካለን ደግሞ ዜ ሃቭ ፍላወርስ አስ ሪፕሮዳክቲቭ ኦርጋንስ። ዜ ሃቭ ዜር ሲድስ ኢንክሎድድ ኢን ፍሩት። ዜ ሃቭ ዌል ዲቨሎፕድ ዛይለም ኤንድ ፍሎም። ይሄ እንትኑ ምግብና ውሃን የሚያመላልሱ ዛይለምና ፍሎምን የራሳቸው የሆነ ዌል ዲቨሎፕድ አላቸው ማለት ነው። አንጂኦስፐርም ሰብ ዲቪዥን አለው። ሁለት አይነት ሰብ ዲቪዥን ያለው አንጂኦስፐርምስ አር ሰብ ዲቫይድድ ኢንቱ 2 ሜን ክላስ ኦፍ አኮርዲንግ ቱ ነምበር ኦፍ ኮትሊደንስ። ነምበር ኦፍ ኮትሊደንስ ላይ ተመስርቶ ለሁለት ይከፈላል። እሱም ሞኖ ኮትሊደንስ እና ዳዮ ኮትሊደንስ የምንለው። ሞኖ ማለት ሲንግል ማለት ነው፣ ወይም አንድ ኮትሊደን ያላቸው እና ዳይ ኮትሊደን ያላቸው ተብሎ ለሁለት ይከፈላሉ። ሞኖኮትስ የምንላቸው ግሩፕ ኦፍ ኦርጋኒዝም ኢኖርሚስ ኢምፖርታንት ዛት ቢኮዝ ሴሪያል ፕላንትስ ዛት ፎርም ስቴብል ዳየት ኦፍ ሞስት ወርልድስ ፖፑሌሽን አር ሞኖኮትሊደንስ ይለናል። ያው ብዙዎች የሚመገቡት ማለት ነው። ይሄ ለብዙዎች እንደ ምግብ የሚያገለግል ፎር ኤግዛምፕል ግራስስ ዛት ፊድ ዶሜስቲክ ሄርበርስ። ግራስ ኦልሶ በሞኖኮትሊደንስ ስር ይገኛል። ምክንያቱም በብዙዎች ዶሜስቲክ ሄርቢቨርስ የሚበላ ማለት ነው። ዊች ሰፕላይ ሶ ማኒ ካልቸርስ ዊዝ ሚት ኤንድ ሚልክ። ያው ይሄ ደግሞ ምንድን ነው? ሚት ስጋና ወደ ምግብ እንዲመጣ የሚያደርግ ማለት ነው። ዘ ግራስ ኦልሶ ፊድ መኒ ኦፍ ዘ ላርጅ ዋይልድ ሄርቢቨርስ ሰች አዝ ዜብራ፣ ዋይልድ ቤስት መኒ ዲፍረንት ታይፕ ኦፍ አንቲሎፕ ሊቪንግ ኢን ኢትዮጵያ እንደ ቢዮንድ ይለናል። ያው ሳር ብዙ የዶሜስቲክ የሆኑ እንስሳቶች የሚበሉት በእነሱ የሚበላ በዚህ ስር ነው የሚገኘው ማለት ነው። ሶ ዘ ሜን ካራክተሪስቲክ ኦፍ ሞኖኮትሊደን ካየን ዘ ኢምብሮ ሲንግል ሲድ ሊፍ ወይም ኮትሊደን አለው። ሲንግል የሆነ ኮትሊደን ያለው። ሞኖ ማለት ደግሞ ሲንግል ነው ብያቸዋለሁ። ሊቭስ አር ጀነራሊ ሎንግ ኤንድ ቲን ዊዝ ፓራላል ቬንስ። እንትናቸው
ቅጠላቸው ያው የሳሮችን ታውቃላችሁ አይደለ? በጣም ቀጭንና ሎንግ ሆኖ ፓራላሊ የሚበቅሉ ናቸው ሳሮች ማለት ነው። ጀስት ላይክ ዛት ይሄ የሞኖኮትሊደን አጠቃላይ ካራክተሪስቲኩ ነው ማለት ነው። ዘ ስቴም ኮንቴን ስካተርድ ቫስኩላር ባንድልስ ያው እንትናቸው ስተማቸው ደግሞ ምን ያደርጋሉ ማለት ነው? እስከ ይሰፋሉ ወደ እንትን ማለት ነው። ስካተር ይሆናል መሬት ላይ ያው እንትን ይስፋፋል ማለት ነው። ኢን ጀነራል ሞኖኮት ዱ ኖት ሪች ግሬት ሳይዝ ያው ብዙ ጊዜ ሞኖኮቶች ብዙ አይነት ሳይዝ ሰፋ ያለ ሳይዝ እንትን አይደርሱም ማለት ነው። ዜ አር ኦፍተን ዊንድ ፖሊኔትድ ይለናል። በእንትን የሚጠቁ ናቸው በንፋስ ምናምን። ኮመን ኤግዛምፕል ኦፍ ሞኖኮት ፕላንትስ ለምሳሌ ሳር፣ ኦርኪድ፣ ሜይዝ አይ ቲንክ ሜይዝ ማለት በቆሎ ነው። has been used for food and animal fodder ያው በሰውና ጤፍ is another example of monocotyledons plants ይለናል። እነዚህ ጤፍ ምናምን በቆሎ ሳር በዚህ ስር ነው የሚገኙት ማለት ነው። ኦኬ ዛይለም እና ፋይለም የምንላቸው ትራንስፖርት የሚያደርገው ዛይለም ወተርና ሚኔራሎችን ነው ትራንስፖርት የሚያደርገው። ፋይለም ደግሞ ሊቪንግ ትራንስፖርት ቲሹ ኢምፕላንት ዛት ትራንስፖርት ፉድ አራውንድ ፉድ ነው እንትን የሚያደርገው ማለት ነው። ሶ የሁለቱ ልዩነት ይሄ ነው። ሌላኛው ሁለተኛው ደግሞ ዳይኮትሊደንስ ወይም ዳይኮትስ የምንላቸው ነው። ይሄ ደግሞ ዳይኮትሊደንስ የምንላቸው ሀሳቡን ልንገራቸው፣ ያው ሰፋፊ ቅጠል ያላቸው ፕላንቶች ማለት ነው። ሜይን ካራክተሪስቲኩን ስናይ የምናይ ይሆናል። ዳይኮት ሜክ አፕ ሞስት ኦፍ ዘ ትሪስ ዊች አር ፋሚሊያር ኤንድ አር ኦልሶ መኒ ቬጂቴብል ፕላንትስ ኢን አወር ጋርደንስ ኤንድ ላይክ ለምሳሌ ጎመን ምናምን ስታዩ ያን በዚህ ስር ነው የሚካተቱት ማለት ነው። ስለዚህ ቬጂቴብል የሆነ ፍሩት ነገሮች ማለት ነው። እነዚህ ፕላንቶች በዚህ ስር ነው የሚካተቱት ማለት ነው። ዘሜን ካራክተሪስቲኩን ስናየው ኢምብሮ ሃስ ቱ ሲድ ሊቭስ ይለናል። ሁለት ኮትሊደን አለው። ያው ሁለት እንትን ማለት ነው። እንደዚህ ይሆንና ይሄም ቅጠል ነው፣ በዚህም ቅጠል ነው ማለት ነው። ሁለት የሆነ ኮትሊደኖች አሉት። the leaves are often relatively broad and have network of veins ያው ቅጠሉ ሰፋፊ የሆኑ ናቸው። the stem contain ring vascular tissue ሪንግ የሆነ ስቴሙ ሪንግ የሆነ ቫስኩላር ቲሹ እንደ ቀለበት አይነት የሆነ ማለት ነው። ቫስኩላር ቲሹ አለው። ሳም ዳይኮት ሪች ግሬት ሳይዝ በጣም ሰፋፊ የሆኑ ቅጠላቶችን አሉ አይደለ? ስለዚህ እነዛ አይነት ዳይኮቶች ምንድናቸው? በጣም ሰፋፊ የሆነ ቦታዎች ሳይዙ ሰፋ ያለ ሳይዝ ሊኖረው ይችላል ማለት ነው። they are often insect pollinated በኢንሴክት ነው እነዚህ ደግሞ የሚጠቁት ማለት ነው። የመጀመሪያው ሞኖኮቶች በዊንድ ነው ፖሊኔትድ የሚሆኑት። ይሄ ደግሞ የሚጠቃው በምንድን ነው? በኢንሴክት ነው ማለት ነው። በነፍሳት ይጠቃሉ። ያ ደግሞ በዊንድ ይጠቃል ማለት ነው። ኤግዛምፕሎቹ ለምሳሌ ሞስት ትሪስ ሰቻስ ሳንፍላወርስ፣ ፒስ፣ ሮዝስ፣ ቢንስ እነዚህ ለምሳሌ ባቄላ፣ አተር፣ ሮዝስ፣ ጽጌረዳቸው ምናምን የምንላቸው በዚህ ስር ነው የሚመደቡት ማለት ነው። ከትሪዎች ደግሞ ስናይ ለምሳሌ ጃካራንዳ ይላል። እዚህ ጋር ኤዩካሊፕተስ፣ ካሲያ፣ ማንጎስ አር ዳይኮቶለዳንስ ይለናል። ሰው እነዚህን ማየት ትችላላችሁ ማለት ነው። ለምሳሌ ሽራፕስ ኦልሶ ኢንክሉድ ሂቢስከስ፣ ላንታና ካማራ፣ ባውቴና፣ ኦሬንጅስ እነዚህም በዚህ ስር ይመደባሉ ማለት ነው። ሶ ፕላንቶችን እናንተ አሁን ኮንሰፕቱን ስትይዙ በአራት ነው የያዝነው ማለት ነው። ለምሳሌ ፕላንቶችን ስንከፋፍል ብራዮፋይታ፣ ፔትሪዶፋይታ፣ አንጂኦስፐርም ጂምኖስፐርም እና አንጂኦስፐርሚ ብለን ያየናቸው። እነዚህን አራት ከከፈልን በኋላ የመጨረሻው አንጂኦስፐርም የምንለውን ለሁለት ከፈልን፣ ሞኖኮት እና ዳይኮት ብለን ማለት ነው። ሜን ኮንሰፕቱ ይሄ ነው። ከዛ ብራዮፋይታ ምን አይነት ነው? ካራክተሪስቲኩን መያዝ አለባቸው። ኤግዛምፕሎችን እዚህ ጋር መያዝ ይኖርባቸዋል። ፕቴሪዶፋይታ የምንላቸው ፕላንቶች ምን አይነት ነው? ካራክተሪስቲኮችን ኤግዛምፕሎችን የሚጠቅመን እችኛው ቴብል ወሳኝ ናት ማለት ነው። ይህንን በዛ መያዝ ይኖርባቸዋል ማለት ነው። ሰው አምስተኛው ኪንግደም አኒማሊያ ነው። እኛ የምንገኝበት ኪንግደም ነው። የሰው ልጅ የሚገኝበት ኪንግደም በጣም ሰፊ ስለሆነ እሱን ሌላ ጊዜ በሌላ ቪዲዮ የምናይ ይሆናል። መልካም ጊዜ ይሁንላችሁ።